ጨዋታ እንደምን ከርማችሁ እንደምን አላችሁ? የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ዛሬ ለታዳጊዎች ለእያንዳንዳቸው ሽልማቱ ታብሌት ነው። አንዳንድ ታብሌት ከነሱ ፓስወርድ የሚጀምር የፈለጉበት ቦታ ይዘውት የሚሄዱት ሆምወርክ የሚሰሩበት፣ ሙዚቃ የሚሰሙበት፣ ፊልም የሚያዩበት፣ ስዕል የሚስሉበት ታብሌት ለእያንዳንዳቸው ታብሌት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ትሆናላችሁ። አዋቂዎች ይመጣሉ፣ ልጆች ይመጣሉ፣ ማህበራት ይመጣሉ፣ ጓደኞች ይመጣሉ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነጻነት ወርቅነህ እባላለሁ። የእቴነሽና የአፎሚያ ቤተሰቦች ናቸው። ለታብሌቱ ሻሞ የሚሉት ታዳጊዎች ናቸው። ይህ የኢቢኤስ ቴሌቪዥን ነው። ኪሩቤልና አፎሚያ መተው ጥያቄውን ከማን እንደምንጀምር 1000 ብር አግኝተው ነው። ታዲያ 1000 ብር አግኝተው ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነጻነት ወርቅነህ እባላለሁ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። ይሄ እንዳይመታችሁ እጃችሁን ስታነሱ ቀንት በሉ። ፎቶ ለምን ልትነሳ ትችላለህ? አፎሚያ ለመታወቂያ። ስንተኛ መልስ ነው? ሁለተኛ ኪሩቤል ለመመዝገቢያ ስንተኛው ነው? ሶስት። እሺ፣ ከነሱ እንጀምራለን። ፎቶ ለምን ልትነሱ ትችላላችሁ? 1 እና 4 አልተመለሰም። ለመታወቂያ እና ለትምህርት ቤት ነው። አንደኛው ለልደት ነው። ፎቶ ለልደት፣ ሁለተኛው ለመታወቂያ፣ ሶስተኛው ለትምህርት ቤት፣ አራተኛው ለምርቃት ነው። ለምርቃት ነው። ለማስለቀሻም ይነሳል። አምስተኛ ነው ለማስለቀሻ። የአፎሚያ ቤተሰቦች እንኳን ደህና መጣችሁ። እንኳን ደህና ቆየ። እስቲ በይ አንቺ። እንኳን ደህና ቆየ። አሜን። እንኳን ደህና ቆየ። አሜን። እንኳን ደህና ቆየ። አሜን። እንኳን ደህና ቆየ። ኦኬ። እሺ፣ አፎሚያ ስንት አመትሽ ነው? 11። እስቲ እነማን ናቸው? አስተዋቂ ልጆችሽ ናቸው? ናቸው። እስቲ አስተዋቂ፣ የመጀመሪያው የትኛው ልጅ? እኔ አፎሚያ ጌት እባላለሁ። የመጣው ከኢትዮ ካናዳ ትምህርት ቤት ነው። እሷ ሳሪ ማይል ትባላለች። እሱ አቤ መልካም ይባላል። እሷ ኪናም እንዳለ ትባላለች። እንኳን ደህና መጣችሁ። እንኳን አብቃ። ምንድን ነው የምትወጂው ትምህርት? አካባቢ ሳይንስ። ወደፊት ምንድን ነው የምትሆኚው? አስትሮኖመን። አስትሮኖመን። አስትሮኖመን ማለት ስለ ኮከብ የሚያጠናው ነው? አዎ። ስለ ኮከብ። የምትወጃት ኮከብ የትኛዋ ነች? ጨረቃ። ጨረቃ። ጨረቃን ትወጃታለች? አዎ። ለምንድን ነው? በማታ ብርሃን ስለምሰጥ። አዎ። ጨረቃ ላይ ብትሄጂ ምን ታደርጊያለሽ? እመረመራለሁ። እመረመራለሁ። ድንኳን ጥለሽ? እዛ ያው በኢትዮጵያ ላይ አስትሮኖመን በአስትሮኖመን ዘርፍ ስለማትታወቅ ጨረቃ ላይ ሄጄ ተመራምሬ ኢትዮጵያን አስጠራል። ጎበዝ፣ ብራቮ። ኢትዮጵያን ለማስጠራት የጨረቃ ቤት ሲባል ሰምተሽ ታውቂያለሽ? አይ ሰምተሽ አታውቂ? የጨረቃ ቤት ሲባል ሰምቶ የሚያውቅ ማን ነው? እሺ ታውቂያለሽ? ምን ማለት ነው የጨረቃ ቤት? ከመሬት ትንሽ ከፍ ያለ። የጨረቃ ቤት ሲባል ሰምታችሁ ታውቃላችሁ? አታውቁም? አስቡበትና ትነግሩኛላችሁ። እሺ አፎሚያ፣ ምንድን ነው ታለንትሽ አንቺ? ግጥም ትይልኛለሽ? እስቲ በይልኝ። ሳይጸልዩ ማደር፣ የተራበ ነብር ከሩቅ ተመልክታ፣ ሚዳቆ ጸለየች አውጣኝ አውጣኛለች ለፈጠራት ጌታ። ነብሩም ተርቦ ወደ አምላኩ ቀርቦ፣ አንጀቱ ከሆዱ እንደተጠበቀ፣ ሚዳቋን አይቶ ከቶ እንዲሰጡ አምላኩን ጠየቀ። የሁለቱም አምላክ የሁላችን መሪ፣ ልመናቸውን ሰማቸው ፈጣሪ። ሚዳቋን አላት፣ ሮጠሽ አምልጪ ከበረታው ጠላት፣ ነብሩንም አለሩት ተከተላት፣ ምግብ አድርገህ ብላት። ሚዳቋ ስትሮጥ ከነብሩ ለማምለጥ፣ ነብሩን ሲከተላት ሆዱን ሊሞላባት፣ ቋጥኙን ስትረግጥ እግሯ ተስፈንጥሮ፣ በድንገት ሲነቃ የተኛው ከርከሮ፣ አውጣኝ ያለው ወጣ አብላኝ ያለው በላ፣ ሳይጸልይ ያደረው ከርከሮ ተበላ። የማን ነው ግጥም? ከእንትን ላይ ነው ያገኘሁት፣ ከመጽሐፍ ላይ። በረከት ይባላል ደራሲው። እና አሁን አንቺ ከነብሩና ከፍየላውና ከከርከሮ ለማን አዘንሽ?
ለሚዳቋ ለሚዳቋ ሚዳቋ ማ ተረፈች እኮ አህ ማን ይተበለው ካርካሩ እና ለሚዳቋ ምን ሆነሽ ታዲያ አይ ምንም አልሆነችም ግን ሷል ትበላ ስለነበር መሮጧ ነው ከተበለው ይልቅ ለሮጠችን ያዝንሽ አይ ካርካሩ ሳይጸልይ ስለደረ ነው ተበለው አሃ እሺ ሀያም ሰከንድ አለሽ የሚፈታ ነገር ምን ታውቂያለሽ ህፃናት እኔ ካልሰራው ብሎ የሚያስቸግሩ ስራ ምን ታውቂያለሽ የቤት ውስጥ ስራ ብርሃን ያለው ወይም ብርሃን የሚሰጥ ምን ነገር ታውቂያለሽ ፀሐይ አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሱ ሻርታቴ የሚፈታ ነገር ምን ታውቂያለሽ ጸጉር አንደኛው መልስ ነው ህፃናትን የካልሰራው ለሚያስቸግሩ ስራ ምንድነው የቤት ውስጥ ስራ የቤት ውስጥ ስራ ምን ለምሳሌ እቃ ማጠብ ብራን ያለው ወይም ብራን የሚሰጥ ምን ታውቂያለሽ ፀሐይ አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሽ ሸርተቴ ሳሪም እንዴ ነሽ? ደና። እሺ ሳሪም ስንት ያክፍል ነሽ? 4 ስንት አመትሽ ነው? 9 9 የት ነው የምትማሪው? ከበደ ሚካኤል ማን ናቸው? ግጥም እንትና ደራሲ። የግጥም ደራሲ ናቸው። ተረት ብዙ ተረቶች አላቸው። ህልም አይተሽ ታውቂያለሽ? ምን አይነት ህልም አየሽ? አስፈሪ ቀን ምን ስታደርጊ ነበር ማለት ነው? አስፈሪ ፊልም አይተሽ ነበር? አስፈሪ ፊልም ካያችሁ ለሊት ይመጣባችኋል ልጅሽ ስለሆናችሁ ይባላል። አስፈሪ ፊልም ደግሞ አቲ ባሁን እድሜሽ አስፈሪ ፊልም የምታይበት አይደለም። የምትወጂው ትምህርት ምንድነው? ሂሳብ። ለምንድነው? መደመር ምናምን ወዳለሁ። መደመር፣ መቀነስ፣ ማባዛት፣ ማካፈል። እና ወደፊት ምንድነው የምትሆኚው? ዶክተር። ታለንትሽ ምንድነው ያንቺ? አርት። ምን አይነት ስዕል ነው ወይስ? ስዕል። የሚፈታ ነገር ምን ታውቂያለሽ? ጫማ። ህፃናት እኔ ካልሰራው ብሎ የሚያስቸግሩት ምን ታውቂያለሽ? አልጋ ማንጠፍ። ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቂያለሽ? አምፖል። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሽ። ጅዋጅዌ እንደ ጅዋጅዌ ሆኗል ነገሯ ወደ ሞቀበት ነው ውሎና ዳሯ እዚ ጋስቶ እዛ ይታያታል እዛ ጋስቶ እዚ ይታያታል እዛ ጋስቶ እዚ ሚያምራታ ዘይሞተበላሻ አየሽ አበላሽሽ አንቺ ነሻ እሺ የሚፈታ ነገር ምን ታውቃለሽ? ጫማ። ህፃናት እኔ ካልሰራው ብሎ የሚያስቸግሩ ስራ ምን ሊሆን ይችላል? አልጋ ማንጠፍ። ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቃለሽ? አምፖል። ኤሌክትሪክ። ብራቮ። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሽ። ጅዋጅዌ አቤም እንዴት ነህ? ደህና። ስንት አመት ነው? 7 ምንድነው የምትወደው ትምህርት? አቤም ግብረገብ። ጎበዝ። ምንድነው ወደፊት የምትሆነውስ? ኳስ ተጫዋችና ኢንጂነር። እሺ የሚፈታ ነገር ምን ታውቃለህ? ገመድ። ህፃናት እኔ ካልሰራው ብሎ የሚያስቸግሩት ምን ታውቃለህ? ልብስ ማጠብ። ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቃለህ? ሻማ። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀስ። እሽክርክሮሽ። የሚፈታ ነገር ምን ታውቃለህ? ገመድ ወይም ብሎ። ህፃናት እኔ ካልሰራ ብሎ የሚያስቸግሩት ነገር ምንድን ነው? ልብስ ማጠብ። ብራቮ። ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቃለህ? ሻማ ወይም ጧፍ። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀስ። እሽክርክሮሽ። ብራቮ። እሺ አኪናውም የጨረቃ ቤት ምን አይነት ነው? ከመሬት ከፍ ያለ። ምን ያክ አየር ላይ ነው? አየር ላይ ያለ ቤት ማለት ነው።
ስንት ያክፍል ነሽ? አምስተኛ። አምስተኛ። ምን ነው የምታጠኚው ወደፊት? እንግሊዝ። እንግሊዝ። ምንድን ነው የምትሆኚው ከዛ? ሳይንቲስት። ሳይንቲስት። ሳይንቲስት ማለት የምን አይነት ሳይንቲስት? ምን ስለምን ማጥናት ትፈልጊያለሽ? በኢትዮጵያ ላይ ያልተገኙ መድኃኒቶች እንዲገኙ። በኢትዮጵያ ውስጥ ያልተገኙ መድኃኒቶችን እንዲገኙ መፈለግ። በጣም ጥሩ። ያንቺ ታለንትሽስ ምንድን ነው? ግጥምና መዝሙር። እስኪ መዝሙር በይልኝ። ከአባትነት መርጦ ድሎት ለክርስቶስ ሲመለስ ከሸፈተበት እየሮት ኬደ አንገቱን ሰምከው ስታየው ራርታ አንጀት ተላብሶ ምረትን ሰጠኸው እንደ ወደድቀኝ ቀርቶ አንተን ላፈቅር እንዲያው ተችሎ ቦታ ብንቀያየር አትጠራጠር ሀሳብ ሳልቀይ እንኳን ልምር ገድዬ ነበር አንተ ግን ደግን ደግነህ ኢየሱስ ደግነ ደግነህ። ብራቮ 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 ብራቮ። እሺ ቆንጆ መዝሙር ነው የዘመርሽው። የሚፈታ ነገር ምን ታውቂያለሽ? የጫማ ክር። ህፃናት እኔ ካልሰራው ብሎ የሚያስቸግሩበት ስራ ምን ታውቂያለሽ? ወጥ ካልሰራው። ወጥ ካልሰራው ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቂያለሽ? ጨረቃ። አጸድ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሽ። እሽክርክሮች። ሌላ እሽክርክሮች ማለት ነው። እናንተ ትርፊት ሁለት ሶስት እሽክርክሮች አለ። የሚፈታ ነገር ምን ታውቂያለሽ? ምን አልሽ? የጫማ ክር። የጫማ ክር። ህፃናት እኔ ካልሰራ ብሎ የሚያስቸግሩት ምንድነው? ወጥ። ምግብ። ምግብ። ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቂያለሽ? ጨረቃ። ጨረቃ። መዝሙሩ ትችያለሽ? ጨረቃ ድንቡልቃ አዚ ቤት ገባች አውቃ አዚ ቤት ያሉት ልጆች ፈተቋት ፈታተቋት ከሰባ። እናንተ ታውቁታላችሁ? ጨረቃ ድንቡልቃ አዚ ቤት ገባች አውቃ አዚ ቤት ያሉት ልጆች ፈተቋት ፈታተቋት በቁልቢት ታስቀመጧት ቁልቢት ውስጥ ብትሰበር በዋንጫ ገለበጧት አጫ ቆሎ ስንዴ ቆሎ ቲንትተሻችን ቶሎ ቲንት። መዝሙር ሲሆን እንግዲህ ሁሉ ጊዜ ቤት ወይም ትምህርት ቤት እንደምትዘምሩት ነው መዘመር ያለባችሁ። አሁን ጨረቃ ድንቡልቃ ሲዘመር እንደዚህ ነው የሚሆነው። ሳቅ አለው አይደል? ጨረቃ ድንቡልቃ አጼ ቤት እና አጼ ቤት ምናቀው ይመስለናል አይደል? በሆነ ቀደዳ ስገባ አጼ ቤት ገባች አውቃ አጼ ቤት ያሉ ሰዎች ፈተጉ ፈታተጉ በቁልብጭ አስቀመጡ ቁልብጫ ብትሰበር በዋንጫ ገለበጡ አዛ ቆሎ ዝንዴ ቆሎ እችን ትተያችን ተውሎ አይደል የሚባለው። እንደዛ ነው የሚዘመረው። ሲዘመር የሆነ ነገር ለመፍታት እኮ ነው፣ ድምፃችን እንዲመረድ እኮ ነው። እና መላሳችን የቱ ጋር እንደምናገናኘው የቱ ጋር እንደና መዝሙር ስትዘምሩ ለምን እንደምንዘምረው ብላችሁ ማወቅ አለባችሁ። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀሽ። እሽክርክሮሽ። እሺ እሽክርክሮሽ። የሚፈታ ነገር ምን ታውቃለ? አንደኛው ጸጉር፣ ሁለተኛው ገመድና ብሎን፣ ሶስትና አራት አልተመለሰም። የሚፈታ ነገር ምን ታውቃላችሁ? ሻሽ። አራተኛው ሰው ማን ነው? ህልም። ህልም ነው። ህልምን ለምበሉ ይባላል። ህልም እንደፈቹ ነው ይባላል። ህፃናት እኔ ካልሰራ ብሎ የሚያስቸግሩበት ስራ ምን ታውቃለ? ምግብ አንደኛው መልስ ነው። እቃ ማጠብ ሁለተኛው መልስ ነው። ሶስተኛው አልተመለሰም። አራተኛው ልብስ ማጠብ ነው። ህፃናት የሚያስቸግሩት ምን ካልሰራው ብለው ነው። ሶስተኛው ሊጥ ማቡካት ነው። ጨዋታ ነው ይመስላቸው እነሱ። እንደዚህ ብርሃን ያለው ወይም ብርሃን የሚሰጥ ነገር ምን ታውቃላችሁ? ፀሐይ፣ ጨረቃና ኮከብ፣ ኤሌክትሪክ፣ ሻማና ጧፍ። አጸደ ህፃናት ውስጥ ሊኖሩ የሚችሉ መጫወቻዎችን ጥቀስ። አንደኛው ሸርተቴ፣ ሁለተኛው ዥዋዥዌ፣ ሶስተኛው አልተመለሰም፣ አራተኛው ሽክርክሮች ነው። ሶስተኛው ምን ሊሆን ይችላል? በአንድ ላይ መርሱ እናንተ። ሚዛን። ሚዛን
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ለእያንዳንዳቸው ታብሌት ነው። ታብሌት ነው ሽልማቱ። በዜሮ የሚጀምር ከእነሱ ነው የሚጀምረው። ማንም ያልነካው በእነሱ ፓስወርድ የሚጀምር የሚያጠኑበት፣ ፊልም የሚያዩበት፣ ስዕል የሚሰሉበት፣ የፈለጉበት ዘውት የሚጓዙት ታብሌት ለእያንዳንዳቸው ነው። ለእያንዳንዳቸው ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ታዋቂና ዝነኛ ትሆናላችሁ። ታለንት ታላችሁ፣ ታሳያላችሁ፣ ያሰባችሁትን ታወድሳላችሁ፣ የሚሰማችሁን ትናገራላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአፎሚያ ቤተሰቦች ያመጡት ነጥብ 90 ነጥብ ያመጡት 90 ነጥብ አምጥተዋል። ከ70 ነጥብ በላይ ደግሞ አስቤዛ ይሸምትለታል። አስቤዛ ተሸምቶላቸዋ አስቤዛ ተሸምቶላቸዋል። አሁን ልጆች ናቸው፣ ማብካት አትችሉም ማለት አትችሉም። ባህር የራሳቸው ንብረት ነው። ፓስታውን ጥሬውን እንበላለን ካሉ ይብሉ፣ የራሳቸው ነው። 90 ነጥብ ነው ያመጡት። 90 ነጥብ ነው ያመጡት። የእቴነሽ ቤተሰቦች እንኳን ደህና መጣችሁ። እንኳን ደህና ቆየ። ኪሩቤል፣ እሴት፣ ባርኮት እና ሶፎንያስ እንኳን ደህና መጣችሁ። እንኳን ደህና ቆየ። ኪሩቤል እስቲ አስተዋውቀኝ፣ ልጆች ማን ነው የመጀመሪያው ልጅ? ታላቅ ወንድሜ ሶፎንያስ ይባላል። ሶፎንያስ እንዴት ነህ ታላቅ ወንድም? ቀጣይ እሴተ። እሴተማ? እሴተ ተስፋዬ። እሴተ ተስፋዬ። ኪሩቤል ማን ነው ያንተ? አሳምነው። ኪሩቤል አሳምነው። እሴተ ተስፋዬ። ባርኮት? አሳምነው። ባርኮት አሳምነው። እንኳን ደህና መጣችሁ። ክሪቤል ምንድን ነው የምትሰራው? ምንም አሰራም። ቤተሰቦችን በማገዝ ትማራለህ? መማር ነው ስራ ካሁን። ቤተሰቦችን ስራ ታግዛለህ? የራስን አልጋ ታነጥፋለህ? ምሳቃህን ታጥባለህ? አይ አታጥብም። ከየት ነው የምትማረው ትምህርት ቤት? አብዮት። አብዮት ቅርስ? አብዮት ፕራይመሪ ስኩል። አብዮት ፕራይመሪ ስኩል። እሺ ምንድን ነው የምትሆነው አንተ ወደፊት? እንግዲህ ኢንጂነር ለመሆን ለምን ፈለግ? ኢንጂነር የሚለው ቃል ደስ ይላል። ኢንጂነር ከሌ ኢንጂነር ከሌ ኢንጂነር ከሌ ዶክተር ከሌ ሲባል ደስ ይላል። ጥሩ። ከዛ በላይ ደግሞ ስራውን መስራት ደስ ይላል። ሀገር ላይ ለምሳራው ከሀገር ውጭ ተሰራ ላይ ኢንተርናሽናል ሙያ ስለሆነ እንደገና ደግሞ ክፍያውም ጥሩ። እሺ ኪሩቤል ምንድነው ታለንት ካንተ? አርት። አርት? ምን አይነት አርት? ግጥም ነው ወይንስ ምንድነው? ግጥም እዚህ ውስጥ የለውበት። እሺ ድምፅስ የለህበትም? ስዕል ነው የምትችለው? በጣም ጥሩ። የወተት ተዋጽኦችን ጥቀስ ኪሩቤል። አይብ። ምን ሊፈርስ ይችላል? ቤት። ላ ማን ሊያስጠና ወይም ሊያስነብብህ ይችላል? እህቴ። ምን ላይ ልትቀመጥ ትችላለህ? ወንበር። ወንበር ላይ ወንበር ላይ ልትቀመጥ ትችላለህ። የወተት ተዋጽኦችን ጥቀስ። አይብ። አይ ብራቮ። ምን ሊፈርስ ይችላል? ቤት። ፎቅ። ፎቅ። ምን ሊያስጠና ወይም ማን ሊያስነብብህ ይችላል? እህቴ። ቤተሰብ። ብራቮ። ምን ላይ ልትቀመጥ ትችላለህ? ወንበር ላይ። ወንበር ላይ። ወንበር ሁለተኛ ወይ ሶስተኛ ወይም አራተኛው መልስ ቢሆን መጥፎ ሌላ ወንበር፣ የቀርካ ወንበር ወይም ደግሞ የእንጨት ወንበር ወይም ሶፋ ወንበር ነው ይባላል። አንደኛ ከሆነ ግን ምን አይነት ወንበር ነው? የእንጨት አይደለም፣ ሶፋ አይደለም። አንደኛ ወንበር የላስቲክ። እሴት እንዴት ነሽ? እግዚአብሔር ይመስገን። እሴት ምንድን ነው የምትሆኝ ወደፊት? አርክቴክት። አርክቴክት። ለምን አርክቴክት መረጥሽ? ደስ ስለሚልሽ። ስለዚህ ስዕል ምናምን ትሞክሪያለሽ? አርክቴክት ሲሆን እኮ ትንሽ የሆነች ነገር ሳልሳል ይደረጋል፣ ከተፈጥሮና ከሰው ሰራሽ ነገር ለማዋሃድ ስትፈልጊ አለን። አርክቴክት በጣም ትልቅ ሙያ ነው። በርቺ። እሺ ስንት ያክፍል ነሽ? ስድስት። ምንድነው ታለንትሽ አንቺ? ያሴት አታውቂውም? ፈልጊ፣ የትም አይሄድም፣ ይገኛል። የወተት ተዋጽኦችን ጥቀሺ። እርጎ። ምን ሊፈርስ ይችላል? ሲፈርስ ያየሽውን ተናገሪ። ቤት ነው የማውቀው፣ ቤት ተብሏል። ማን ሊያስጠናሽ ወይም ሊያስነብብሽ ይችላል? ጓደኛ። ምን ላይ ልትቀመጭ ትችያለሽ? ሶፋ ላይ። ሶፋ ላይ። ሶፋ ላይ። የወተት ተዋጽኦችን ጥቀስ። እርጎ።
እርጎ አንደኛው መልስ ነው። ምን ሊፈርስ ይችላል? አላውቅም። ማን ሊያስጠና ወይም ሊያስነብብ ይችላል? ጓደኛዬ። ምን ላይ ልትቀመጭ ትችያለሽ? ሶፋ ላይ። ብራቮ ባርኮት። እንዴት ነህ? ደህና ነህ ባርኮት? እርግጠኛ ነኝ ደህና ነህ። ስንት ያክፍል ነህ ባርኮት? 3 ምንድን ነው ወደፊት የምትሆነው? ሳሊ ጎበዝ፣ ድምፅህን ትንሽ ከፈርክ። ሳሊ ሳሊ ባትሆንስ? ደስ አይልህም? ድምፅ አይሰማም እኮ። ሳሊ ባትሆን ደስ አይልህም? እሺ፣ የወተት ተዋጽኦችን ጥቀስ። ውሃ። ምን ሊፈርስ ይችላል? ቤተ መንግስት። ማን ሊያስጠና ወይም ሊያስነብብ ይችላል? ቤተሰቦቼ። ምን ላይ ልትቀመጥ ትችላለ? ድንጋይ ላይ። ታዲያ ድምፅን ከፍ አድርግና ድንጋይ ላይ በላ። የወተት ተዋጽኦችን ጥቀስ። ውሃ። ትክክል ነው። ባይዘው እሱ የተናገረው በአሁን ሰዓት ወተት ይገነፍላል ብለን ብንጠብቅ አለ ፈልቶ አለቀ አለ ጓደኛዬ። ስልክ ሰውዬው ወተት የሚያከራዩት ሰውዬ፣ እሱ ደግሞ ሻጭ ነው ካፌ ያለው እና እሳቸው ውሃ ጨምረው ነው ሊትሩን ከፍ ለማድረግ እንዳይጎዱ። እሱ ደግሞ ውሃ ይጨምራል ሲሸጥ ደግሞ። ከዛ እየቀጠነ መጣ እና ወተት ተብሎ የሚመጣለት ራሱ ወደ ውሃ ተጠጋ። ከዛ በኋላ ምን ብሎ ጻፈላቸው? እባክዎትን እርሶ ውሃ በሚጨምሩ ሰዓት እኔ እንዳልጨምር ጨምር ያለው ብሎ ይንገሩ። ምን ሊፈርስ ይችላል? ቤተ መንግስት። ማን ሊያስጠና ሊያስነብብ ይችላል? ቤተሰቤ። ምን ላይ ልትቀመጥ ትችላለ? ድንጋይ ላይ። በፊት ድንጋይ ላይ ነበረ ሰፈር ውስጥ የሚቀመጠው ሰው። እንዴት ነህ ሶፎንያስ? ደህና ነህ? ስንት ያክፍል ነህ? 7 ምንድን ነው የምትሆነው ወደፊት ትምህርትህን በርትተህ ብታጠና? ኢንጂነር ባትሆንስ? ያገኘሁትን ስራ ሰራለሁ። ጎበዝ፣ እንደዛ ነው የሚባለው። አሁን ኢንጂነር ስትሆን አንተ መገንባት ነው ስራክ። ኢንጂነር ባትሆን ደግሞ አፍራሽ ግብረ ኃይል ትሆናለህ። እሺ፣ የአንተ ታለንትስ ምንድን ነው? ስዕል ትሞክራለህ? ጎበዝ። የወተት ተዋጽኦችን ጥቀስ። ቅቤ። ምን ሊፈርስ ይችላል? ቁምሳጥን። ሲሽ ሊሸተደ ድሮይቶ እኮ ነው። ምን ያርግ? ምን ሊያስጠና ወይም ማን ሊያስነብብህ ይችላል? አስተማሪ። ምን ላይ ልትቀመጥ ትችላለህ? መሬት ላይ ልትቀመጥ ትችላለህ። የወተት ተዋጽኦችን ጥቀስ። ቅቤ ሁለተኛው መልስ ነው። ምን ሊፈርስ ይችላል? ቁም ሳጥን። ማን ሊያስጠና ወይም ሊያስነብብ ይችላል? አስተማሪ መምህር። ብራቮ። ምን ላይ ልትቀመጥ ትችላለህ? መሬት ላይ ወይም ምንጣፍ ላይ ልትቀመጥ ትችላለህ። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ? እሺ ሶፎንያስ? የገዢ። ሳሬም ትንሿ እድሜ ከእናንተ እሷ ነች። መሬት የመንግስት መሆኑን ታውቃለች። ያገርማችሁ፣ መሬት የመንግስት ነው። የወተት ተዋጽኦችን ጥቀስ። አንደኛው እርጎ፣ ሁለተኛው ቅቤ፣ ሶስተኛው አይብ፣ አራተኛው አጓት ወይም አሬራ ይባላል። ምን ሊፈርስ ይችላል? 1 እና 3 4 አልተመለሰም። ሁለተኛው ፎቅ ነው። ምን ሊፈርስ ይችላል? አንደኛው አጥር፣ ሁለተኛው ፎቅ፣ ሶስተኛው ምን ሊፈርስ ይችላል? ቡድን ወይም ውል፣ አራተኛው መንገድ። ማን ሊያስጠና ወይም ሊያስነብብ ይችላል? ቤተሰብ፣ መምህር። 3 እና 4 አልተመለሰም። ማን ሊያስነብብ ወይም ሊያስጠና ይችላል? ሶስተኛው አስጠኚ፣ አራተኛው ጎረቤት። ምን ላይ ልትቀመጥ ትችላለህ? አራተኛው ዱካ ላይ ነው። ዱካ ላይ ዱካ
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች ደግሞ ሲመጡ ደስ ይላል። እውነተኛ ሳቅ። እዚህ ለመሳቅ ትመጣላችሁ። ዝነኛና ታዋቂ ሆናችሁ ትመለሳላችሁ። ንብረት ኖሯችሁ አሁን እነሱ ለእያንዳንዳቸው ታብሌት ነው ሽልማቱ። ለአዋቂዎች ደግሞ ሽልማቱ በየዙሩ 40 በተከታታይ ሰባተኛው መኪና ነው። የ2000 አሁን አዲስ መኪና ነው። እዚህ ለመምጣት የሚያስፈልገው ቤተሰብ መሆን፣ መታወቅ፣ መሳቅ መቻልና መኪና መፈለግ ብቻ ነው እና ታብሌት መፈለግ ብቻ ነው። እዚህ ለመምጣት የሚያስፈልገው ይሄ ብቻ ነው። በነፃ ነው የምትመጡት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የአፎሚያ ቤተሰቦች ያመጡት ነጥብ 90 ነበረ። 90 አምጥተው ነበረ። 90 ያመጣ ደግሞ ከ70 በላይ አስቤዛ ስለሚሸምትላቸው አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። የኢቴነሽ ቤተሰቦች ደግሞ ያመጡት ነጥብ 74 ነው። አስቤዛ ተሸምቶ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። የእቴነሽ ቤተሰቦች አስቤዛውን አሁን ሄዶ መግዛት ይችላሉ። የአፎሚያ ቤተሰቦች ደግሞ ለታብሌቱ ገና ሻሞ የሚውሉበት ነው። እየሄዳችሁ እናንተ እነ አፎሚያ የዘጠናዎቹ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት የሚያገኙበት ቦታ ደርሰዋል። የአፎሚያ ቤተሰቦች ከ90 ነው ያመጡት። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። አሁን ለታብሌት ነው። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። አኪና ሆም እርግጠኛ ስትሆኚ ነፂ እንጀምር በይኝ። ነፂ እንጀምር። እሺ አይደለም። እስቲ በእጅሽ እንደዚህ ነገር አሳያቸው። መንጋደድ። እሺ፣ መንጋደድ ወይም መላገድ። ጠማማ ነው። ጠማማ፣ ጠማማ ነው። መጥፎ አይደለም። ይሁን እሺ። መሬት። መሬት ሲሰራ የሚያስፈልገው ነገር ምን አይነት ነብስ? ሲሚንቶ ወይም ድንጋይ ወይም ኮንስቶስ ወይም ብሎኬት። አለት አይደለም። ድንጋይ። ድንጋይ እሱ ተደረገ። ከዛ በኋላ ሲሚንቶ፣ ውሃ፣ ኮረት፣ ቀለም፣ ሲሚንቶ አሸዋ ነው እንጂ አሸዋ ያስፈልጋል እኮ ሲሚንቶ ጋር ይዋል። ቤተሰብ። እሱ ምን ይባላል? አንድ ላይ። እሺ፣ ምን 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 ያስፈልጋል እንደሱ ለመኖር? ሰላም። ሰላም ያስፈልጋል። አንድነት ወይ እሱ ውጭ እና ከአካባቢ ነገር ቤተሰብ፣ ቤት፣ ማህበር ወይም ቤት። ምን አይነት ቤት? አካባቢ። ፎቅ። ፎቅ። ፎቅ እኮ ሰፊ ቤት እኮ ነው። ታዳጊዎች ናቸው። ክፉ ነገር አታስተምራቸው። ሰፊ ነው ለማለት ነው። እስቲ መጀመሪያ ምን ይተከላል? አበባ ወይም ተክል ወይም ችግኝ። ችግኝ። ከዛ እሱ ሲያድግ ዛፍ። ዛፍ ምን ይባላል? አንድ ላይ ችግኝ። እንዴ ዛፍ መልሶ ችግኝ። ዛፎች። ዛፎች ምን ይባላሉ? አጠቃላይ ችግኞች ወይም ደን ነው የሚባለው። ደን ነው የሚባለው። ደን ዛፎች እኮ ደን ነው። ባይዘወይ ዎች ካለው። እሺ ሊቀጥለው ማን ነው? ሊቀጥለው ማን ነው?
ይህ የኤቤስ ቴሌቪዥን የቤተሰብ ጨዋታ ነው። በኤቤስ ቴሌቪዥን ብቻ ለእያንዳንዳቸው ታብሌት የሚሰጡበት ቦታ ላይ ያለ ነው። እሺ፣ እርግጠኛ ስትሆኝ እንጀምር። በኛ ፎሚያ ነዚህ እንጀምር። እሺ፣ ከጀርባ መል እንድናል። እሺ፣ የጎበጠ ሰው አይደለም። እንስሳ? አንበሳ? አይደለም። ጎሽ? ግመል? ግመል! ብራቮ ብራቮ! ጨው? እስቲ ራክ ብለሽ ቡና ያፈላሽ አድርጊበት። መብላት? ከዛ ምን ይወጣዋል? እንፋሎት? ልጣች? እሳት ላይ የሚደረግ ምንድን ነው? አናት? እሳት ላይ አመድ ይደረጋል። እሺ፣ እጣን? እጣን ይደረጋል። ብራቮ! እጣን ይደረጋል። ምግብ? በደንብ አሁ እሺ። ሰዎች? ሰዎች ሴትና ሴት ምንድን ነው ይባባሉት? ወንድምና ጓደኛ ማሾች? ወንድምና እህት? እህት! ብራቮ! እህት! ጸጉር የሚቀባ ምንድን ነው? ቅባት ወይም ቅቤ? ቅቤ! ብራቮ! ቅቤ! ብራቮ! ጨርሰናል። ይህ የኢቤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ለእያንዳንዳቸው ታብሌት የሚያገኙበት ቦታ ላይ ደርሰው ነበረ። ያመጡት ነጥብ 150 ነው። 150 ደግሞ ታብሌት አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። አስቤዛ ተሸምቶላቸዋል! አስቤዛ ተሸምቶላቸዋል! ይህ የኢቤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። የቤተሰብ ጨዋታ ነው። አዋቂዎች፣ ታዳጊዎች፣ ቤተሰቦች ሁላችሁም ትመጡ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።